በአማራ ክልል ከመስከረም ወር ጀምሮ እስከ ታህሳስ መጨረሻ የወባ በሽታ ስርጭት የሚባባስበት ወቅት ነው። በያዝነው ዓመትም የወባ በሽታ በከፋ ሁኔታ ህብረተሰቡን በተለይም ህፃናትና ነፍሰ ጡሮችን እያጠቃ ስለመሆኑ የጤና ተቋማት መረጃዎች ያመላክታሉ። በክልሉ ለወባ በሽታ ተጋላጭ ከሆኑ አካባቢዎች አንዱ የባህር ዳር ዙሪያ ወረዳ አንዳሳ ቀበሌ ነዋሪው አርሶ አደር ይቻላል ጥሩነ ቤተሰቡን ከወባ በሽታ ለመከላከል የባለሙያዎችን ምክር ይተገብራል። ያስተምሩናል ወራዊ ያደረጃጀታል። እኔ ማደርገው በራሴ በግሌ አጎበርን በአግባቡ እየተጠቀምሁ ነው። ከሸከ በኋላ አጥባለሁ። ጥላ ስር ደግሞ እንዲሰጥ አድርቄ ነው በአግባቡ የምጠቀምበት። አሁንም ቀድሞ የተሰጠው የዛሬ 3 ዓመት አካባቢ ነው የተሰጠው ይሄን አጎበር እና እሱን ያው እያያችሁት ነው ያለው ሁኔታ። አሁን በአግባቡ እየተጠቀምነ ስለሆነ ከኛ ቤት ወባ የለም። በዚህ ዓመት አሁን ወባ ከኛ ቤት አልተከሰተም ጭራሹን ማለት ነው። ግን የአካባቢ ማህበረሰብ ግንዛቤ የግንዛቤ ጥረት ግንዛቤ ቢሰጥም ያን ያክል የትምህርት ጥረት ምንም ስላልሆነ የግንዛቤ ጥረት ስላለ ወባ በከፍተኛው እየተጠቃ ነው የአካባቢያችን ማህበረሰብ። ለወባ በሽታ ሕክምና በአንዳሳ ጤና ጣቢያ ያገኘናቸው አርሶ አደሮች የአካባቢያቸው ለወባ ትንኝ መራባት ምቹነትና የጥንቃቄ ተግባራት ጉድለት ለተጋላጭነታቸው ምክንያት መሆኑን ያነሳሉ። የወባ ስርጭትን መከላከል የሚያስችሉ የአጎበር አቅርቦትና አጠቃቀም ችግሮችን ጨምሮ የጤና ተቋማት አገልግሎት ክፍተት ስለመኖሩም ተገልጋዮች አንስተዋል። ዛንዚራም ይኸው እንግዲህ አመታችን ነው አልተሰጠንም፣ ርጭትም አልተረጨንም። አሞት እያለ ሲመጣም እዚህም አገልግሎቱም አላገኝም፣ ምንም አላገኝም፣ መድኃኒትም አልተሰጠውም በደንብ። ያንን ዛንዚራ የእኛ ገበሬው ገለባ ይሸከምበታል። ይህን እኮ ለጤንነት እንድንጠቀም የተሰጠውን በዚህ ብትጠቀሙ ብንል ሚሰማ የለም። አሁን ለአርሶ አደሮቹ በቂ ግንዛቤ በመፍጠርና የሕክምና አገልግሎቱን ለማጠናከር እየሰራን ነው የሚሉት የአንዳሳ ጤና ጣቢያ ምክትል ኃላፊ አቶ ወለላው ሙላት፣ ሆኖም ወባ የአካባቢው መሰረታዊ ጤና ችግር ሆኖ ለአመታት ስለመቀጠሉ ያነሳሉ። ትልቁ ምክንያት ምንድን ነው? ከዚህ አካባቢ ያው ክረምትም በጋም መስኖ አካባቢዎች ናቸው። እንደገና ያው የምታዩት ስትመጡ ማየታችሁት ከሆነ ውሃማ ነው። ስለዚህ ውሃማ ቦታ ለማለት ደግሞ ይህ ውሃማ ማይፋሰስ ማይዳፈን ማይጠቀጠቅ ከሆነ ለእሷ ምቹ ሁኔታ ስለሚፈጥርላት በቀላሉ የመራራት እድል ስለምታገኝ ስርጭቱን እንዲጨምር ያደርገዋል ማለት ነው። ከዚያ ውጭ ደግሞ ጸበሉ ጋር አይታችሁት ከሆነ የሰዎቹ አኗኗር እና ቤቱ የተሰራበት ወባን መከላከል በሚችል መልክ አይደለም። የባህር ዳር ዙሪያ ወረዳ ጤና ጥበቃ ጽህፈት ቤት የወባ ማስወገድ ፕሮግራም ባለሙያው አቶ ቻላቸው ጥሩነ በአርሶ አደሮቹ እንደተገለጸው የወባ መከላከልን የሚያስችሉ ግብዓቶች ውስንነት መኖሩን ገልጸው የህብረተሰቡ ግንዛቤና የግብዓት በወቅቱ አለመቅረብ ለበሽታው መባባስ ምክንያት መሆኑን ገልጸዋል። አሁን ያለንበት 16ኛው ሳምንት ነው። በ16ኛው ሳምንት የሳምንቱ በሳምንት እንደ ወረዳ 919 ኬዞችን አይተናል። የማላሪያ የወባ ህሙማንም ማለት ነው። የባለፈው ሳምንት ደግሞ በ15ኛው ሳምንት ደግሞ 698 ነበር። በ14ኛው ሳምንት ደግሞ 588 ነበር። ስለዚህ ምንድነው እየጨመረ ነው። የወባ ስርጭቱን ለመግታትም አካባቢዎችን በመለየት የወባ መከላከያ ግብዓቶች ስርጭትና የህክምና ስራ እየተሰራ ስለመሆኑ ገልጸዋል። ሁሉም ማህበረሰብ መራቢያ ቦታዎችን በመለየት ያችን መራቢያ ቦታ በጎጥ ተለይተው ለጎጡ የአመራር በባለቤትነት ተሰጥቶ እንዲሰራ ማድረግ ይጠበቅብናል ማለት ነው። ሌላው የታመሙ ሰዎች በ24 ሰዓት ውስጥ መጥተው መታከም አለባቸው። ከዛ ውጭ ትምህርት ይሰጣል። አንዳሳ ቀበሌን ጨምሮ የባህር ዳር ዙሪያ ወረዳ በ2014 ዓመተ ምህረት ወባ በወረርሽኝ ደረጃ ተከስቶባቸው ከነበሩ የክልሉ አካባቢዎች አንዱ ነው። ለኢቲቪ ራሄል ፍሬው ባህር ዳር። በጉዳዩ ላይ ተጨማሪ መረጃ ሊሰጡን የአማራ ክልል የህብረተሰብ ጤና ኢንስቲትዩት የወባ ማስወገድ ፕሮግራም አስተባባሪ የሆኑት አቶ ዳምጤ ላንክር ኢቢሲ ባህር ዳር ስቱዲዮ ይገኛሉ። አቶ ዳምጤ አመሰግናለሁኝ። በመጀመሪያ የባህር ዳር ዙሪያ ወረዳን ጨምሮ በአማራ ክልል የወባ ስርጭት ሁኔታ በምን ደረጃ ላይ እንደሚገኝ ጠቀስ ያርጉልኝና በእነዚህ አካባቢዎች የመከላከያ መድኃኒቱና መሰል ግብዓቶች ለአመታት ባለማቅረባቸው የተነሳ ነው የተሰራጨው የሚል ነገር አለና እንደ ምክንያት የነሳውን ይህን ጉዳይ እናንተ ለመፍታት ምን እየሰራቸው ነው የሚለውንም አብረው አያይዘው ይመልሱልኝ አቶ ዳምጤ። እሺ፣ አመሰግናለሁ። እንግዲህ በክልላችን እስካሁን በዚህ በ2015 የበጀት ዓመት ወደ 320,945 የሚሆኑ የወባ በሽተኞች ናቸው ሪፖርት የተደረጉት። ከዚህ ውስጥ ወደ 32,950 የሚሆኑት ከአምስት ዓመት በታች የሆኑ ህጻናትና ወደ 2244 የሚሆኑት ደግሞ የነፍሰ ጡር እናቶች ናቸው። በወባ በሽታ ተገኝቶባቸው የሕክምና አገልግሎት ያገኙ ማለት ነው።
እንግዲህ እንደ ክልል የወባ በሽታ ከሳምንት ሳምንት እየጨመረ የመጣበት ሁኔታ ነው ያለው። ይህንን ሁኔታ ለመቀልበስና ችግሩ እንዳይባባስ ለማድረግ በተለይ የወባ ጫና ባለባቸው ዞኖቻችንና ወረዳዎች የዚህ የንቅናቄ መድረኮችን ለማካሄድ ሞከረናል ችለናል። ከዚያ ተጨማሪ ደግሞ በዚህ በህብረተሰብ ጤና ኢንስቲትዩት ውስጥ ያሉ የህብረተሰብ ጤና አደጋ ባለሙያዎች በክልሉ ባሉ ዞንና ወረዳዎች ድጋፍ እንዲያደርጉ የተቋማት የማከም አቅማቸው የተዳከመ እንዳይሆን የአካባቢ ቁጥጥር ስራ የተጠናከረ እንዲሆንና እንዲሁም ደግሞ ሙቀት የተገኘባቸው ሰዎች የቤት ለቤት የምርመራ አገልግሎት እየተሰጠ የበሽታው ከተገኘባቸው መድኃኒት እየተሰጣቸው የሚታከሙበትን ሂደት እያመቻቸን ነው ያለ ነው። ከዚያ ተጨማሪ አሁን በዚህ ሁለት ባሳለፍነው ሁለት ሳምንት በሁለት ዙር የሚመጣልን የምኝታ ጎበር አለ። በመጀመሪያው ዙር የሚመጣው 38 ወረዳዎችን የሚያደርስ ሲሆን አሁን ባህር ዳር ዙሪያ ወረዳ ላይ እስከ ቀበሌ ድረስ አጎበሩን ለማድረስ ተሞክሯል። እንግዲህ ከዛሬ ጀምሮ አጎበሩን እያደሉ ያሉበት ሁኔታ ነው የሚገኘው። ከዚያ ተጨማሪ የመድኃኒትና የሕክምና እንትኖች እንዳይቆራረጡ በኢትዮጵያ መድኃኒት አቅራቢ ድርጅት ባህር ዳር ቅርንጫፍ፣ ጎንደር ቅርንጫፍና ደሴ ቅርንጫፍ ጋር በጋራ እየተነጋገር የግብዓት እጥረት እንዳይቋረጥ የሕክምና አሰጣጡ የተኮላሽ እንዳይ መልካም። አቶ ዳምጤ ላንከር የአማራ ክልል የህብረተሰብ ጤና ኢንስቲትዩት የወባ ማስወገድ ፕሮግራም አስተባባሪ በኢቢሲ ባህር ዳር ስቱዲዮ ተገኝተው ለሰጡ ምላሽ አመሰግናለሁ።